ሰላም ፊልም ኮች ነኝ። ማይልስም ተስፋ በመቁረጥ ጥይቱን አፉ ውስጥ ይከተዋል። አንድ ሰው ግን ከጎን አንተም ቦን ይሄን አላረግም ነበር ይለዋል። ማይልስም መልስ ያረግና ለምን ብሎ ይጠይቀዋል። ሰውየውም ቀበል ያረግና ሽጉጡን በስነ ስርዓት ስላላያስቀው ጭንቅላትህን መምታት አትችልም እምታበላሸው ፊትህን ነው ይለዋል። በስነ ስርዓት መምታት ያለብህ ጭንቅላትህን ነው ብሎ ሙድም ይይዝበታል። ማይልስም ወዲያውኑ ራሱን የማጥፋቱን ሐሳብ ይተውና እጁ ላይ ተፈጠረውን በማሳየት ሰውየውን ልብሱን እንዲያለብሰውም ይጠይቀዋል። እይታም ስንቀየር የማይልስ የበፊቱ ፍቅረኛው ኖቫ ወደ ፖሊስ ጣቢያን በመሄድ ማይልስ ላይ የተፈጠረውንም እያስረዳች እንዲረዱትም ትጠይቃቸዋለች። እርሷም ማይልስ ጥሩ ሰው ነው እንደዚህ የሚያደርግ ልጅ አይደለም በማለት ፖሊሶቹን እንዲረዱት ድጋሚም ትጠይቅለታለች። ፖሊሱም በመስማማት ሀሳብ እሺም ይላታል። ኖቫም ፖሊስ ጣቢያውን ለቃ ከወጣች በኋላ የፖሊስ አለቃው ለአንድ ነገር ሲዘጋጅም እንመለከተዋለን። ወደነ ማይልስም ስንመለስ ሰውየው ማይልስን አልብሶ ከጨረሰ በኋላ እያወሩም ጫማውንም እያሳረለት ነው። ማይልስም ሰውየውን የሚበላለህ ወይም ብሎ ይጠይቀዋል። ሰውየውም ከመሬት ላይ የሚበላውን አንስቶ ሲሰጠው ማይልስ ልታጎርሰኝ ትችላለህ ወይ ብሎ አፉን ይከፍትለታል። ሰውየውም ቅድም አለበስኩ አሁን ዳብላህ ትጠይቀኛለህ፣ ቀጣይ ደግሞ ሌላ ነገር መጠየቅ አይቀርም በማለት በራሱ እንዲበላም ያደርገዋል። ማይልስም በሽጉጥ እጁ ተነስቶ የሚበላውን ወደ አፉ ለማስጠጋትም ሲሞክር ወደ መሬትም ይወድቅበታል። ድጋሚም እየሞከረ ምግቡን መሬት ላይ ያበሻቅጠዋል። ግን በስተመጨረሻም ምግቡን ከመሬት ላይ በማንሳት ወደ አፉ እንደምን ማስጠግቶም ይጎርሰዋል። ማይልስም ምግቡን አጣጥሞ ከበላ በኋላ ወደሚሰራበት ቦታ ሲራመድም እንመለከተዋለን። ማይልስም ህንፃ ውስጥ ገብቶ እየተራመደ ባለበት ሰዓት ከሰው ጋር ይጋጫል። ሰውየውም ዞር ብሎ ማይልስ እንደሆነ ከተመለከተ በኋላ ስልኩ ላይ የማይልስን ቪዲዮ እያየም ነበር። ማይልስም ከፖሊሱ ጋር ሲሯሯጥ ያለውን ቪዲዮ አሳይቶትም መነጋገሪያም እንደሆነ ይነግረዋል። ስራ ቦታውን በመግባት ጓደኛው ጋር ሄዶም ይቀመጣል። ጓደኛውም እስካሁን ድረስ የት ነበርክ ብሎም ይጠይቀዋል። ማይልስ ግን ይህ ስለማያሳስበው ስልኩ ላይ ያለውን ጂፒኤስ ትራገር እንዲያጠፋለትም ይጠይቀዋል። ጓደኛውም ስልኩን ከኪስ ውስጥ ራሱ በማውጣት ፕሮሰሱን ይጀምራል። ጂፒኤስ ትራከሩንም ካገኙት በኋላ ጓደኛው አንድ ሀሳብ ያቀርብለታል። ሙሉ በሙሉ ከምንደለተው ይልቅ አንተ በምፈልግበት ሰዓት እያበራ ወይም እያጠፋ ተጠቀምም ይለዋል። ድንገትም ዛንደር ይመጣና ማይልስም መተናኮል ይጀምራል። ማይልስም አሞት እንደቆየና ለዛም እንዳረፈደም ይነግረዋል። ዛንደርም ኦ አሞህ ነው፣ ለምን ቀኑ ሙሉ አታርፍበትም ወይም ለምን እስከ መጨረሻው አቀርም በማለት ሙድም ይይዝበታል። ማይልስም በዚህ በመበሳጨት ተነስቶ ከመስሪያ ቤቱ ሊወጣ ሲል ዛንደር ተከታትሎ ትከሻውን በመያዝም ያስቆመዋል። ወሬውንም መቀጠል ሲጀምር ማይልስ በዚህ በጣም ይበሳጭና እጁን ከኪስ ውስጥ አውጥቶ ዛንደርን እስከሚርበተበት ድረስ ያስፈራረዋል። የሚያደርገውም ነገር በጣም እንደመረረውም ይነግረዋል። ጓደኛውም በዚህ ሰዓት ማይልስም በለው በሚል አይነት ስሜትም ይመለከተዋል። ማይልስም ውስጥ ያሉት ሰራተኞች በጣም እንደፈሩ በተመለከተ ጊዜ ራሱን በማረጋጋት ይቅርታ መጠየቅ ይጀምራል። በድንገትም ዛንደር ጭንቅላቱ በጥይት ይበተናል። ተዝለፍልፎ መሬት ላይ ሲወድቅ ከጀርባ ኒክስን እንመለከታታለን። ማይልስም እንዳተኩስበት መሸሽ ይጀምራል። ኒክስም ቦታውን በአንድ እግሩ ታቆመዋለች። ማይልስም ዳድ እያለ ጓደኛው ጋር በመሄድ ስልኩን ኪስ ውስጥ እንዲከትለት ያደርጋል። የሚሰሩትም ከውጭ ሆኖ እየተቀረጸ እየተላለፈ ነው። ማይልስም ወደ መኪና ማቆሚያም ይሮጣል። አንድ መኪና ሲመጣ ማይቱ አስፈራርቶ ከተቀበለ በኋላ መኪናውንም ፈጥኖ በመንዳት ከኒክስ ያመልጣል። መኪናውንም አስፋልቱ ላይ እንደ እብድ እየነዳ ነው። በተራዋ ኒክስ አንድ ሞተረኛን ጎትታ በመጣል የእሱ ሞተር ላይ መሆና ማይልስን መከታተልም ትጀምራለች። ሁለቱም በፍጥነት እየተሽለኮለኩ እየነዱ ነው። እነሱንም የምትቀርጻቸው ድሮን በአየር ላይ እነሱን እየተከተለች እየሄደች ነው። ኒክስም ማይልስ ላይ በመድረስ መተኮስም ትጀምራለች። እሱም ከእሷ ለማምለጥ የተቻለውን ሁሉ እያደረገ ነው። ሰዎችም የእነሱን ጨዋታ እየተከታተሉ ነው፣ ጓደኛውም ሳይቀር። እርሷም ከጎን በመሄድ መተኮሷን ትቀጥላለች። እርሱም እሷን ለመከላከል በጣም እየጣረ ነው። ጓደኛውም በድንገት በሰዎች ታፍኖ ይወሰዳል። ኒክስም ማይልስ የያዘው መኪና ላይ ሞተሯን ወደ ላይ በማንሳት ትወጣለች። መስኮቱንም በመስበር በጎማው ልትጎዳው ትሞክራለች።
ከፊል ለፊታቸው እየመጣው ከነበረው መኪና ጋርም በከባዱ ይጋጫሉ። ከወደቀበትም በመነሳት አሸነፍኩ ሲል ባልታሰበ መልኩ ኒክስም ካጠገቡ ብድግ ትላለች። እሱም እሷን ሽሽት መሮጥ ይጀምራል። እየሮጠም አንድ በር ከፍቶም ይገባል። ኒክስም ደርሳበት እሱ ላይ መተኮስ ይጀምራለች። ማይልስም ኒክስ ላይ ለመተኮስ ሲሞክር ኢላማውም በጣም ይስታል። ኒክስም ጥይት እንዴት መተኮስ እንዳለበት ማስረዳትም ትጀምራለች። እንደነገረችው ማርጎ ለመተኮስ ሲሞክር አይኑን ይመታዋል። በዚህም በመናደድ ስድብ ሲሰርባት እሱ ማሳደዷን ተቀጥላለች። ሁለቱም እየሮጡ መተኳኮሳቸውንም ተያያዙት። ማይልስም ፈጠን ይልና ከጀርባ መሮጥ ይጀምራል። ከዛም ጥይቱን ሲተኩስ የተሳሳተ ቦታ ይሄድና ፈንዳታም ያስከስታል። በማይጠበቅ መልኩ ኒክስ መንቀጥቀጥና መርበትበትም ትጀምራለች። ድጋሚም ሲፈነዳ አንድ ትውስታ ወደ አምሯ ሲመጣም እንመለከታለን። በዚህ አጋጣሚ ማይልስ በፍጥነት እየሮጠም ያመልጣል። ብቻውንም መንገድ ላይ እየተራመደ መኪና ሲመጣ እርዳታ ለመጠየቅ እጁንም ያውለበልባል። ግን ማንም ይሰማው የለም እጁ ላይ ጥይት ስለሌለ። ሁለት መኪኖችም እንደዛ ብለው ካመለጡት በኋላ ተስፋ በመቁረጥ ስልኩን ከኪሱ ያወጣና ወደ ኖቫ ጋርም ሲደውል ምን መለከተዋለን። ካነሳችለትም በኋላ ፊቱ ላይ የሆነውን እየተመለከተች ደህና ነው ይብላ ተጠይቀዋለች። አው ብሎ ከመለሰላትም በኋላ ጥይቱን እጁን በስተው እንዳሰሩበትና መኪና ውስጥም እሱ ሊነግራት እንደሞከረም ይነግራታል። አሁን ምንም ማድረግ ስለማይችል ከከተማ እየወጣ እንደሆነና ሊሰናበታትም እንደደወለ በሚነግርበት ሰዓት የስኪዝም አለቀ የሆነው ሬክተር ኖቫን ያፈናታል። ሬክተርም ለማይልስ ኒክስን ለመግደል የቀረው 5 ሰዓት ብቻ እንደሆነም በመናገር ይህንን ግን ካላደረገ የፍቅረኛውን የኖቫን ሰውነት ቆራርጦ እንደሚልኩለትም ይነግረዋል። ይህን ሲያይ ማይልስ ፈጠን በማለት እየሮጠ ወደ መጣበት ይመለሳል። ወደ አንድ ቦታም በመሄድ ወደ ፖሊስ ይደውልና ራሱን ማን እንደሆነ በማሳወቅ ኒክስ በቀጣዮቹ 10 ደቂቃዎች የትልቶ እንደምችል አውቃለሁ በማለትም ይነግራቸዋል። ከቦታውም እየተራመደ ሳለ ሁለት የማፊያ ቡድኖች እየተደራደሩም ይገኛል። በመደንገጥም ወደ መጣበት ሊመለስ ሲል ከቡድኖቹ አንዱ የሆነው መሪ ያያል። ከዛ ሁሉም ጥይታቸውን ወደ እርሱ ይደቅናሉ። ከሁለቱም ቡድን እንዳልሆነ ካረጋገጡ በኋላ እንግደለው ብለው ይስማማሉ። ካንበረከኩትም በኋላ ሁለቱም እኩል ጭንቅላቱን ለመምታትም ተስማምተው መቁጠርም ይጀምራሉ። በድንገትም ኒክስ ተደረሰና ይሄን ልጅ ከኔ ውጪ ማንንም አይገለውም በማለት በያዘችው ማሽንገን ሁሉንም ትረሽናቸዋለች። ማይልስ የጠራቸውን ፖሊሶች በቦታው ይደርሳሉ። ማይልስንም ያንደኛው ቡድን መሪ ማሳደድ ይጀምራል። እየሮጠም በነበረበት ሰዓት ማይልስ ተደናቅፎ ይወድቃል። በዚህ ሰዓት ሰውየው ጥይቱን ማይልስ ላይ አርጎ መተኮስም ይጀምራል። ማይልስ ግን ለጥቂት ሽሊለውና ድንገት ጥይቱን አንስቶ ሲተኩስ የሰውየውን አንገት ያገኘውና ይሞታል። ማይልስም ገና ከዚህ ሁሉ ነገር ዳንኩ ሲል ራሱ በጠራቸው ፖሊሶች ይያዛል። ማይልስም የፖሊሶቹ አለቃ መኪና ውስጥ ከገባ በኋላ የፖሊሶቹ አለቃ የማይልስን ስልክ በመያዝ እነሱ ናቸው ይሄን ያረጋግጡ ሲለው ማይልስም ሌላ ከነሱ ውጪ ማን ሊሆን ይችላል? ይልቅ አሁን እጄ ላይ የታሰሩትን ጥይቶች ፍቱልኝም ይላቸዋል። ወደ ሆስፒታልም ሲደርሱ ማይልስ መረጋጋት ይጀምራል። ግን መኪናው ሆስፒታሉን አልፎት ሲሄድ ማይልስ ምን ያረጋጋችሁ ነው ብለው ሲጠይቃቸው ከዚህ በኋላ ላንተ እጅ የሚሆን ጊዜ የለንም፣ ኒክስ አንተ ላይ እንደመጣችሁ ሁሉ እኛም ወደ ኒክስ ነው ምን ሄደው ብለው ይነግሩታል። ማይልስም በዚህ እየተበሳጨ ባለበት ሰዓትም የፖሊሶቹ አለቃ ስለ ቤተሰቤ አንድ ታሪክ ልነግርህ ፈልጋለሁ ይለዋል። ማይልስ ግን በዚህ ሰዓት እኔ ስለአንተ ቤተሰብ አያሳስበኝም ሲለው የፖሊሶቹ አለቃ ተናዶ ወደ ኋላ በመዞር ታሪኩን መናገርም ይጀምራል። ታሪኩም ከ16 ዓመት በፊት ስኪዝም የሚባለውን ግሩፕ ለማቋረጥ ስራ እየሰራ ባለበት ሰዓት የስኪዝም አለቃ የሆነው ሬክተር ጉዳዩን በግላዊነት ወስዶ ቤተሰቡን መኪና ውስጥ ባሉበት እንዳፈነዳቸውም ያሳየናል። የፖሊሶቹ ማለቃ በሰዓቱ ማትረፍ የቻለው ሴት ልጅም ብቻ እንደነበርና ወንድ ልጅና ሚስቱንም እንዳጣቸው ይነግረናል። ኒክስም ያተረፋት ሴት ልጅም እንደሆነችም ይነግረዋል። ቀደም ማይልስ ሲተኩስ ባስነሳው ፍንዳታም ላይ የመጣባት መስልም ይሄ ነበር። ለዚህም ነው በጣም የተረበተበችው።
ፓርት 4ም በቀጣይ ዘንድ ቀርባለን። እንዳያመልጣችሁም ሰብስክራይብ ማድረጋችሁ እንዳረሱ ይመቻችሁ።